ከአርትስ ቴሌቪዥን አረስተ ዜናዎችን በማስቀደም እንጀምራለን ሰሞነኞቹ የከተራ ጥምቀትና ቃና ዘገሊላ በዓላት በሰሜን ኢትዮጵያ በተለይም በአማራ ክልል ከወትሮ በተለየ ሁኔታ ውስጥ ሆኖ አልፈዋል ተባለ አንጋፋው የስፖርት ጋዜጠኛ ገነነ መኩሪያ በ59 ዓመቱ ከዚህ ዓለም በሞት ተለየ የአሜሪካዊ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በምዕራብ አፍሪካ ይፋዊ የሥራ ጉብኝት ማድረግ ጀምሩ። ሰላም ጤና ስጥልኝ ክቡራን ተመልካቾቻችን ከአርትስ ቴሌቪዥን የሰአቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ያአብስራ ገዛይ ነኝ አብራችሁን ቆዩ ሰሞንኞቹ የከተራ ጥምቀትና ቃና ዘገሊላ በአላት በሰሜን ኢትዮጵያ በተለይም በአማራ ክልል ከወትሮ በተለየ ሁኔታ ውስጥ ሆኖ አልፏዋል የአርትስት ቴሌቪዥን ዘጋቢ ታመነ መንግስቴ ከከተራ በአል ጀምሮ ጥምቀትን ከፍ ባለ ድምቀት በሚከበርበት ጎንደር ከተማ ተገኝቶ ነበር በቀጣዩ ዝርዝር ዘገባው ጎንደርን ጨምሮ በአሉ በድምቀት ሲከበርባቸው የነበሩ የክልሉ አካባቢዎች እንዴት እንዳሳለፉ ያስቃኝናል ጎንደር ከተማ እንገኛለን ጎንደር ቀበሌ 18 ነን እዚህ ከዩኒቨርስቲው በቅርብ ርቀት ካሉ ልዩ ልዩ ነገሮች መካከል የአገር ባህል ልብሶች ያሉበት ነው በዚህ የጥምቀት ባህል ለጥምቀት ያልሆነ ቀሚስ ይበጣጠስ ይላሉ ኢትዮጵያውያን በተለይ ጎንደር በቀሚሶቹ አትታወቃለች የጎንደር ወይዛዝርት በእነዚህ ቀሚሶች ሲያገጡ እናውቃቸዋለን ከቅርብ ዓመታት ወዲህ በመላ ኢትዮጵያ በዓላት በተከበሩ ቁጥር ውዝግብ አይጠፋም እንዲህ ያለ ስጋት ከሚፈጥሩ ሃይማኖታዊ የአደባባይ በዓላት ቀዳሚው ብርሃነ ጥምቀቱ ሆኗል አርትስ ቴሌቪዥን ዘጋቢዎች ልኮ ከታደመባቸው የ2016 ዓ ም የጥምቀት በዓል አከባበር ስነስርዓቶች አንዱ በታሪካዊቷ ጎንደር ከተማ አጼ ፋሲል መዋኛ ገንዳና አካባቢ ላይ የሚደምቀው እጅግ ዝነኛ በመሆኑ ዘንድሮም በብዙ ተጠብቆ ነበር ይሁን እንጂ አርብ ጥር 10 ቀን 2016 ዓ ም ጎንደር በተቀዛቀዘ ስሜት ውስጥ ሆና የባህል አልባሳት መሸጫ ሱቆቿም ገበያተው ተስተውለዋል ገበያው እንደተቀዛቀዘ ገበያው ላይ ያሉት ነጋዴዎች እነዚህን ልብሶች የሚሰሯቸው ሰዎች ይናገራሉ አጠቃላይ የበዓሉ መቀዛቀዝ ይህንንም ስሜት እንደፈጠረ ለመታዘብ ሞክረናል የጎንደሩ ዝነኛ የጥምቀት ባል አከባበር ከከተራ ከቃና ቃና ዘገሊላ ባልተለመደ ሁኔታ በትንሽ የጎብኚዎች ቁጥር በቀነሰ የምእመናን ተሳትፎ በከፍተኛ የደህንነት ስጋት ውስጥ ሆኖ ማለፉን አርቲስት ቴሌቪዥን ተመልክቷል ከጎንደር ማዶ በሚገኙት የጎጃም አድባራትም ጥምቀት የቀደመ ወጉን ማስቀጠል አልቻለም ከሞጣው ቅዱስ ጊዮርጊስ ቤተ አገልጋዮች አንዱ ቄስ በለጠ ድረስ ይባላሉ እሳቸው ከጣቢያችን ጋር በነበራቸው ቆይታ ለወትሮው በተለየ ድምቀት የሚከበረውን የጥምቀት በዓል ሰሞነኛ ድባብ ሲገልጹት ተከበረ መባል አይቻልም ሃይማኖት እንደሌለን የሚያስመስል ነገር ነው የመሰለው ብለዋል ሞጣ በጣም በደመቀ ሁኔታ ነበር የሚከበረው ያው ዘንድሮ ግን ያው ተከበረ መባል አይቻልም ተላው ላይ ማል ተከበር ማለት ይችላለሁ እንዴኔ ማለት ከዛሬ የነበርንበትና የዘንድሮ ሲታይ በጣም ሃይማኖት እንደሌለን የሚያስመስል ነገር ነው የተደረገው እንደ አባትነት ምን ታቦተ ጊወርጅ ስንዥ በሞትኩን ተሸክም ው በሞትኩ ነበረ ምክንያቱም ለእኔ ሳይሆን ሰማይቱ ቅዱስ ጊወርጅስን ቀሲስ በለጠ የሚባል ቄስ ተሸክሙ እሱ እንዲሁኖ ሞተ ታቦቱ ግን እንደማይሞት ይታወቃል አይደለ ሰማይቱ ቅዱስ ጊወርጅስ እንዲሁኖ ቀረግ ይባልም ለእኔ ህይወት ታሪክ ነበር የሚል ሀሳብ ነበር በከተማይቱ ይገኛሉ ከተባሉ ዘጠኝ አብያተ ክርስቲያናት አንዳቸውም ወደ ጥምቀተ ባህር እንዳልወረዱ በተነገረባት የሞጣ ከተማ ለምን እንዲህ ሊሆን ቻለ ብለን የጠየቅ አገልጋዩ በአሉን በተለመደው መንገድ እንዳያከብሩ በይፋ የከለከላቸው ውጫዊ አካል እንደሌለ ጠቅሰው የወጣት ምዕመኑን ደህንነት ለመጠበቅ ብቻ ይሄን አካሄድ እንደተከተሉ አስረድተዋል እድሜ ወደ አምሳ ምናምን እኔ ድረስ አንድም ነገር በሀገሬ ላይ መጡት ያው መጠር የተለይ ነገር ነው ያው በሀገራችን ውስጥ ወንድምን ወንድም ስለሆነ ገራ የገባ ነገር ሆኖ ያው ከዚህ የተነሳ ነው መሽን እንትኑ ሊቋረጠ ይቻለ እንጂ ሌላ ነገር ያገደን አካልም ይ እኛው ዝም ብሎ ከአኑ ና ያው ሚንሆኑ አልፎ አልፎ አሉ የተባሉትን ከባ ቀሳሶች ና ሰብስቦ ከሰባት ነው ስምንት አድባራት ተወያይተው በቃ ይሄ ይቅር ተባለ ቢያንስ ከጣሊያን ወረራ አመታት ወዲ ታቦታት ወደ ጥምቀተ ባህር ያልወረዱበት በአል ተብሎ በተነገረለት የ2016 ዓ ምህረቱ የጎጃም አካባቢ ክብረ በዓል ላይ የሞጣ ጊዮርጊስ እንገጠመኛቸው ለአርት ዘጋቢ በስልክ የነገሩት ቄስ በለጠ እንደሚሉት የአንድ ሰው ልጆች መከላከያ ና ፋኖ ሆነው የሚጓጉበት የእርስ በርስ ጦርነት እስካልቆመ ድረስ ይሄው መቀዛቀዝ ይቀጥላል እንግዲህ አንድ ሰው ልጆች ናቸው ስንጀቱ እየተወጣጣ ፋኑ መከላከያ ልጅ ምን ይባል እንጂ የአንድ ሰው ልጆች ማለት እንችላለን እኛ እኔ የማውቀው ራሱ አለ አንድ ሰው ልጆች መከላከያ ና ታም የሆኑዋሉ ታሪክ የተደዋውቱ ቆ የሚገናኛል የሚባሉ ሀገር ያለ የማውቃቸዋሉ የማይገናኙ ማለት ነው ዛሬ እነዚህ እንዲያው ትምህርታችን እንዲቀበሉ አባቶችን የሚያከብሩ ከሆነ ሰላም ነገር ቢፈጠር በቃ ብንመክራቸው እና አሁን ዛሬ ኮኛ ዝም ብለን ዝም ቄሱም ዝም እንደሚባለው ተፈራርተን ምክር የሚባል ነገር የለም ዝም ብለን ማየት ነው እንደ ጉብር ቁልጭ ራሱ ሁን ላይ ከብደናል የማስተማር የመምከር ሁሉ እያለ ስልጣን ግን ማንን እንበል ያን ስንለው ያኛው እያገመጠ ያን ስለው ያኛው እያገመጠ ለመናገር ማስቸጋሪ ሆኖ ነው እንጂ እንደዚህ እግዚአብሔር አምላክ ሊፈቅድ ሀሳባችንን ተቀብለው ትምህርታችንን ተቀብለው በሰላም ብንኖር አገራችን ሰላም ቢሆን የጥምቀት በዓል የአዲስ አበባ ወንጃን ሜዳ ጨምሮ ከጎንደር አድባራት እስከ ዝዋይ ገዳማት ከጎጃሜ የገጠር ቢያተ ክርስቲያናት እስከ ትግራይ የዋሻ ውስጥ ገዳማት በተለየ ድምቀትና ክብር የሚደምቅ የኢትዮጵያ መለያ ነው ከዚሁ ዜና ጋር በተያያዘ ዝርዝር ዘገባ ካስደመጣችሁ ዘጋቢያችን ታመነ መንግስቴ ጋር አጭር የሁለት ዮሽ ቆይታ አድርገናል ተከታትለን እንመለስ እንኳን ደና መጣህ ታመነ እንደና ቆየኛ ብስራ መልካም እንግዲህ ባለፉት ጥቂት ቀናት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሚከበሩ አበይት በዓላት አንዱ የሆኑ የጥምቀት በዓል በድምቀት በተለያዩ አካባቢዎች ተከብረውሏል እኛም እዚህ አዲስ አበባ የተለያዩ በድምቀት የተከበረውን በአል ስናስቃኝ ነበረ በተለያዩ አማራጮች አንተ ደግሞ ዋዜማው ከዋዜማው ከከተራ ጀምሮ በጎንደር ቆይታ አድርገህ ነበረ ና ጎንደር ና ጥምቀት ደግሞ የሚለያዩ ነገሮች አይደሉም ጎንደርን ስታስብ ጥምቀትን ጥምቀትን ስታስብ ጎንደርን ታነሳለህ ና እንደው የዘንድሮ የጥምቀት በአል አከባበር በጎንደር ምን ይመስል ነበረ እንዳልከው ነው ያብ ስራ እኔ ራሴ ለመጀመሪያ ጊዜ ነው በአልን በጎንደር ለማክበር ሄጄ የነበረ እንዳልከው በከተራለት ነው የደረስን አርብ ጥር 10 ቀን 2016 ዓ ም ረፋዱ ጎንደር ስንደርስ ለበአል ያልተዘጋጀች ከተማ ነው ያገኘን በጣም የተቀዛቀዘ ስሜት የሚያሳዝን የሰዎች ድክም ያለ ስሜት ነው ያስተዋልን ከሰዓት የከተራ በአሉ ሊካሄድባቸው የሚችሉ ሁኔታዎችን ስንከታተል ነበረ በፈለግነው ሰዓት አልተጀመሩም ሰባትና ስምንት ሰዓት የተለመደው ሰዓት ነው ተብለን ነበር ግን ቢያንስ እስከ ዘጠኝና እስከ አስር ሰዓት መጠበቅ ነበረብን ያኔም የወረዱት ታቦታት ቁጥር በጣም በቁጥር ትንሽ ነበሩ እንግዲህ የተለመደው ጎንደር ቢያንስ የአባራት አቦታት ከተማ ናት እዚያ ግን መድረስ አልተቻለም ሶስት አራት አቦታት ነበሩ በፋሲለደስ መዋኛ አካባቢ የወረዱ በጣም በቀዘቀዘ ስሜት የጎንደር ወይዛዝርት የተለመደውን ቀሚሳቸው ባልለበሱበት ወጣቶቹ ባልጨፈሩበት ቀሳውስቱ የተለመደውን ወረባቸውንና የደስታ ስሜታቸውን ባላሳዩበት ሁኔታ ነው እሱን ያየ ነው ቀጥሎ የሚመጣው ቅዳሜ ነው ዋናውና እዚህም ጃን ሜዳ በጣም ክብር ማን ነው እዚህም ጃን ሜዳ በጣም በተለየ ክብር የሚከበረው የጥምቀት በዓል እንግዲህ ጎንደርም ይጠበቅ ነበር በተለይ ደስ መዋኛ አካባቢ እኛ ሌሊት 11 ሰዓት ደርሰናል ደስ መዋኛ ገንዳ ግን በጣም በቁጥር ያነሱ ሰዎች የተቀዛቀዘ ስሜት እና ከዚህ በፊት እንደምታውቀው እንጨት አለ ርብራብ ሰዎች በጣም ወጥተው የሚያከብሩበት እና ተደርምሶ ሰው ሁሉ ሞተ ያውቃል ዘንድሮ ግን እንጨቱ ላይ ለመውጣት የሚያስገድድ ነገር የለም ምክንያቱም ዋናውን ቦታ ክፍት ስለሆነ እና የተቀዛቀዘ እና የውጭ ሀገር ሰዎች አልፎ አልፎ ያሉበት በጣም ግን በቁጥር ያነሱ ሰዎች የነበሩበት ነው ቀጥሎ የምናገኘው ቀን እንግዲህ አስራ ሁለተኛው ቀን ነው ማለት ነው የቃና ዘገሊላ በአል የሚከበርበት ማለት ነው ይሄ እለት ማለት ደግሞ በዋናነት የሚካኤል ታቦታት በተለይ የሚከበሩበት ነው በሚያሳዝን ሁኔታ ግን ከሚካኤል ታቦታት መካከል አራዳ አካባቢ የሚገኘው በጣም ከፍ ያለ ክብር ያለው ታቦት አልወረደም ስለዚህ እዚያው ቤተክርስቲያን አካባቢ መጠነኛ የአከባበር ስነስርአቶችን ተመልክተናል ይሄም ሆኖ ግን ወጣቶች ከነበራቸው የፖለቲካ መልእክቶች አንጻር ትንሽ የጸጥታ አካላት ጋር ተጋጭተው በአካባቢው ጥይት ሲተኮስ እና ወጣቶችም በከባድ ሰቆቃ ውስጥ ነው ያንን እለት ሲያሳልፉ እኛም በቦታው ነበር በአጠቃላይ ጥምቀት በጎንደር የተጠበቀው ሳይሆን ከተጠበቀው በጣም በቀዘቀዘ ስሜት ግን አልተከበረም በማያስብል ሁኔታ ውሏል ያብስራ መልካም እንግዲህ በአንዳንድ በተለይ የማህበራዊ ሚዲያ ገጾች ላይ ስንመለከት ነበረው አንዳንድ ምስሎች ሲወጡ ነበር በዚህኛው በኩል በድምቀት ተከብሯል የሚል የሚያሳዩ ምስሎች ነበሩ በአንድ ጎን ደግሞ አይ ጭራሽ ህዝቡ ከቤቱም አልወጣም የሚሉ ነገሮች ነበሩ ና በቦታው ስለነበርክ እንድታጠራልን በሚል ነው ከዚህኛው ጉዳይ ላይ ስንወጣ ደግሞ በሌሎቹ የአማራ ክልል ቦታዎች በተለይ ደግሞ በቡሬ ሞጣ ና ቲሊሊ አካባቢ ደግሞ ከዚህም በባስ ሁኔታ የጥምቀት በአል አካባበር እጅግ የቀዘቀዘ እንደነበረ ቀደም ሲልም የሰማ ነው ዝርዝር ዜና ላይ ሷል ና ምንድን የተፈጠረው እዛስ እንግዲህ ያው ሰው በዋናነት የሚያውቀው የጎንደርን የጥምቀት ባል አከባበር ስለሆነ እንጂ ጎጃም ወሎ ሸዋ እነዚህ የሰሜን ኢትዮጵያ አካባቢዎች ትግራይ ክልልም በተለየ የጥምቀት ባል ይከበራል እንዲሁም ጎጃም ውስጥ ድግስ ሳይደገስ በገጠሪቱ የጎጃም አካባቢዎች ባሉ አይከበርም እና ዘንድሮ ግን ያፈጽሞ ነበረ። ከተለያዩ ምስራ ጎጃም በተለይ አካባቢዎች በስልክ ደውዬ ለማረጋገጥ ሞክር ያለው ቅድምም የ የሞጣ ጊዮርጊስ አንድ አገልጋይ አባት እንደሚሉት በዚህ ጊዜ የሃይማኖት አባት መሆን በጣም ፈታኝ እንደሆነ ሲናገሩ ነበረ እንደ እሳቸው እንዳሉት ታቦቱን ተሸክሜ ብሞት መርጥ ነበረ እንደዚህ ከሚሆን ብለዋል ግን እንግዲህ ሰላም ከመመኘታቸው የተነሳ የስህወት ከሚጠፋ በሚል እና ግጭቶች ከሚፈጠሩ በሚል ታቦታቱ በአድባራቸው እዚያው ሶስት ጊዜ ዞረው ጭፈራዎች ሳይኖሩ ምንም የተለዩ ደስ ማይል ስሜት ባለበት ሁኔታ እንግዲህ ወደ ማረፊያቸው ለመግባት ተገደዋል ማለት ነው ይህ ከብዙ ክፍለ ዘመናት በኋላ ለመጀመሪያ ጊዜ የሆነና አሳዛኝ ስሜትን የፈጠረ እንደሆነ የሃይማኖት አባቶቹ ይናገራሉ እንደው ከዚህ ጉዳይ ጋር የመጨረሻ ነገር ለማለት ደጋግም የሃይማኖት አባቶቹን ስጠይቃቸው እንደሚሉት እንዲህ ያደረግ ነው በራሳችን በኩል ተወያይተን እንጂ ማንም አካል እንደዚህ አድርጉ ብሎ ያስገደደን የለም ይላሉ ና ከዚህ አንጻር በተለይ ሰሜን ኢትዮጵያ ይሄ ስሜት እንደነበረ ለማረጋገጥ እያለ ያብስራል መልካም ባልደረባ የታመነ መንግስቴ ጎንደር በተለይ እንዲሁም በ ወደ አማራ ክልል ያለውን የጥምቀት በዓል አከባበር አጠራርገ ስለ ስለሰጠን መረጃ ከልብ አመሰግናለሁ አመሰግናለሁ ያብስራ የኢትዮጵያውያንና ኤርትራውያን የኦርቶዶክስ ክርስትና ማኞች መለያ አደባባይ ክብረ በዓል ሆኖ የሚታወቀው የኢየሱስ ክርስቶስ የጥምቀት በዓል ከሁለቱ ሀገራት ውጭ ባሉ ዜጎቻቸው በአስገራሚ ድምቀት ተከብሯል ካሊብ ተንሳይ በዝርዝር ያስቃኘናል የኢየሱስ ክርስቶስ ጥምቀትን ተከትሎ የሥርዓቱ ማስታወሻ በተለያዩ የክርስትና እምነት ተከታዮች መካከል በመላው ዓለም ኢፒፈን እየተባለ ይከበራል በኢትዮጵያና በኤርትራ ኦርቶዶክስ ቤተ ክርስቲያኖች ውስጥ ደግሞ ጥምቀት በሚል ስያሜ ላለፉት ሺህ ዓመታት የራሱን የሆነ ባህልና ሥነ ሥርዓት ይዞ ሲከበር ቆይቷል ከቅርብ ጊዜ ወዲህ ግን በባህር ማዶ አገራት እየበዙ በመጡት ኢትዮጵያዊና ኤርትራዊ ኦርቶዶክስ እምነት ተከታዮች ምክንያት የጥምቀት በዓል አከባበር ከእነዚህ ሁለት የምሥራቅ አፍሪካ አገራት አልፎ በምዕራቡም ዓለም መከበር ተጀምረዋል በሰሜን አሜሪካ በተለየ መልኩ አገር ቤት ያለ አከባበር እስከሚመስል ድረስ በተለያዩ ኢትዮጵያውያንና ኤርትራውያን ባሉባቸው ከተሞች በደማቅ መንገድ መከበር ከጀመረ አመታት ተቆጥረዋል ከአሜሪካ ዋና ከተማ ዋሽንግተን ዲሲ እስከ ፓሲፊኳ ጫፍ ሲያትል ከተራራማዋ ከተማ ዴንቨር እስከ የጆርጅዋ አትላንታ ድረስ የኦርቶዶክስ እምነት ተከታዮች ጥምቀትን መንፈሳዊነቱን በጠበቀ ቀለማቱን ባለቀቀ እና ባህሉን በተከተለ መንገድ ሲያከብሩ ተስተውለዋል በዚሁም ዓመት በተለየ መልኩ በሲያትል ከተማ የከተራ ስነ ሥርዓትን በከተማዋ ጎዳኖች ላይ የተስተዋለ ሲሆን በአሉም በከፍተኛ ድምቀት እንደተካሄደ በተለያዩ የማኅበራዊ ትስስር ገጾች ላይ በተለቀቁ ምስሎች ተመልክተናል ከዚህም በተጨማሪ በከፍተኛ ቅዝቃዜ ምክንያት እንቅስቃሴ ማድረግ እንኳን በተቸገሩት የተለያዩ የአሜሪካ ከተሞች ውስጥ በዓሉን ለማክበር ወደ ኋላ እንዳላሉ በቺካጎ የሚገኙ አማኞች ለአርትስ ቴሌቪዥን በላኳቸው ምስሎች ታዝበናል በእነዚህ በዓል አከባበሮች ውስጥ በተለየ መልኩ የኢትዮጵያና ኤርትራ ኦርቶዶክስ ቤተ ክርስቲያኖች አንድ ላይ በመሰብሰብ እንዳከበሩ የተገለጸ ሲሆን ከሲያትል ና ቺካጎ በተጨማሪ በዴንቨር ና ላስ ከተሞች ነዋሪነታቸውን ያደረጉ የሁለቱ ሀገር ሰዎች ጥምቀትን እንዲሁ በድምቀት አክብረዋል ከአገረ አሜሪካ ውጭ ደግሞ በእስራኤል አገር ኢየሱስ ክርስቶስ በተጠመቀባት የዮርዳኖስ ወንዝ ዳርቻ ላይ አማኞች አስጎብኚዎች እንዲሁም በእስራኤል ኢትዮጵያ ኤምባሲ ሰራተኞች በታደሙበት እንደተከበረ ተገልጿል በዚሁ በእስራኤል ምድር ንብረትነቱ የኢትዮጵያ የሆነ ዴር ሱልጣን የተሰኘ ታሪካዊ ገዳም እንዳለም ይታወቃል ከጥምቀት በዓል ዜናዎቻችን ወጣ ስንል ካሜሮን በአለም አቀፍ ደረጃ የመጀመሪያ ነው የተባለለትን ለህፃናት የሚሰጥ የወባ ክትባት ዘመቻ አስጀመረች ይህ ፕሮግራም በአፍሪካ 95 በመቶ የሚሆነውን በወባተነኝ እየሞቱ የሚገኙ በሺዎች የሚቆጠሩ ህጻናትን ህይወት ለመታደግ ያሰበ መሆኑም ተገልጿል አገሪቱ ለሁሉም ጨቅላ ህጻናትና እድሜያቸው ስድስት ወራት ለሞላቸው ልጆች ሁሉ በነጻ ክትባቱን እየሰጠች መሆኑም ተዘግቧል ለህፃናት የሚሰጠው ክትባቱ ምንም እንኳን 36 በመቶ የመስራት አቅም እንዳለው የተገለጸ ቢሆንም ከሶስት ሰዎች የአንድ ሰውን ህይወት ማዳን ይችላል በመባሉ እንዲሰጥ ተወስኗል እንደ የዓለም ጤና ድርጅት መረጃ ከሆነ በየአመቱ በአፍሪካ 250 ሚሊዮን የሚሆኑ የጥገኛ በሽታ ተጠቂዎች መኖራቸውን ገልጾ ከዚህ ውስጥ 600 ሺህ ሰዎች በወባ ምክንያት ህይወታቸው ያልፋል ብሏል ከሟቾች መካከል ደግሞ እድሜያቸው ከአምስት ዓመት በታች የሆኑ ህጻናት 80 በመቶ ድርሻ ይዛሉ ማሳለፍ ነው ሳምንት የዓለም ጤና ድርጅት የቀድሞዋን ኬፕ ቨርዴ የአሁኗን ካቦ ቬርዴ የወባ በሽታን በማጥፋት ሶስተኛዋ የአፍሪካ አገሮናለች ሲል እውቅና መስጠቱ የሚታወስ ነው አንጋፋው የስፖርት ጋዜጠኛ ገነነ መኩሪያ በ59 ዓመቱ ከዚህ ዓለም በሞት ተለየ አገር ውስጥ ስፖርትና ታሪክ ላይ የጠለቀ እውቀት ባለቤት ስለነበረው ባለሙያ የህይወት ጉዞ አልፈሪድ ነስሮ ያስቃኘናል ኢትዮጵያ ስፖርት መነቃቃት ከነበረባቸው ከ1970 ሰባዎቹ እስከ 1990 ዎቹ አገሪቱ ካፈራቻቸው የስፖርት ሰዎች አንዱ ገነነ መኩሪያ ነው ገነነ መኩሪያ በስፖርት ፍቅር የተለከፈው ገና በልጅነቱ ነው ብዙም ትውስት አይለኝም ከሚላት የትውልድ ከተማው ይርጋልን በመነሳት በሻሸመኔ ከተማ ባሳለፈው የወጣትነት ጊዜው በሁሉም የስፖርት አይነቶች ይሳተፍ ነበር በአትሌቲክስ በእግር ኳስ የዕድሜ ኩዮቹ በሚሳተፉበት ሁሉ ገነነ ይገኛል እግር ኳስ የሜዳ ክፍሎች ያልተሰለፈባቸው ቦታዎች የሉም ግሩም የተከላካይ ና የአማካኝ ሚናን መወጣት የሚያስችል ብቃት በማሳየቱ ሊብሮ የተሰኘ ቅጽል ስም ለማትረፍ በቅቷል ከወላጅ አባቶች የማይጠፉትን ጋዜጦች በመመልከት ወደ ሙያው ሊሳብ የቻለው ገነነ ዶሴ በማዘጋጀት የተለያዩ ፖስተሮችን በመለጠፍ እያከራየ ገንዘብ ማግኘት ጀመረ ሰለሞን ተሰማ የሚዘጋጀውን የስፖርት ፋና ጋዜጣ እያዞረ በጋዜጣው ላይ የሚያገኛቸውን ፎቶግራፎች ተጠቅሞ የራሱን ዘገባዎች በማስፈር የጋዜጠኝነት ተሰጠውን ለማግኘት በቅቷል ለስፖርት ያለው ፍቅርም ወደ እግር ኳሱ ስላዘነበለ ከሻሸምና የሰፈር ቡድኖች አንስቶ በኢትዮጵያ ሻምፒዮና ተካፋይ እስከሆነው ቢራ መዝለቅ ችሏል ገነነ መኩሪያ በ980ዎቹ መጀመሪያ በአገር ውስጥ ስፖርት በአፍሪካ ና በአለም ዋንጫ ትኩረት ያደረጉ ስፖርታዊ መረጃዎችን ማቅረብ ጀመረ ሊብሮ የተሰኘ ቅጽል ስሙን በመጠቀም ለራሱ ጋዜጣ መጠረ በማድረግ አሁን ድረስ ላሉ የዘርፉ ባለሙያዎች ማጣቀሻ የሚሆኑ መረጃዎችን አስተላልፏል ሊብሮ ጋዜጣ በኢትዮጵያ ስፖርት ውስጥ የጎላ አሻራ ጥለው ያለፉ ተጫዋቾች አሰልጣኞች የተለያዩ ባለሙያዎች የሰጧቸው ቃለምልልሶች አሁን ላይ ለጥናታዊ ጽሁፍ በዋቢነት ይቀርባሉ ጥቅጥቅ ባለ ጽሁፍ የምትዘጋጀው ሊብሮ ጋዜጣ በሀገራችን አሁን ላይ ላሉ የስፖርት ጋዜጠኞች አይን ገላጭ ነበረች ማለት ይቻላል ገንነ መኩሪያ ጋዜጠኛ ብቻ ሳይሆን ከእርሱ ስም ጋር አብረው የሚጓዙ ከግማሽ ደርዘን የሚደርሱ መጽሐፍት ደራሲም ጭምር ነው ኢሃፓና ስፖርት ፍትሐዊ የጠጅ ክፍፍል ና ሌሎች የሥነ ጽሑፍ ሥራዎቹ በተደራሲያን ዘንድ ተወዳጅነትን አትርፈዋል በስፖርታዊ መረጃዎች ብቻ ያልተወሰነው ገነነ በኢትዮጵያ ታሪክ ላይ በተለይም በአብዮቱ ዘመን ስለነበሩ ሂደቶች የጠለቀ እውቀት ባለቤት ነው አንጋፋው ጋዜጠኛና ደራሲ ሲናገር ለአድማጅ ጆሮ የማይኮሰኩስ አንደ የተመሰከረለት ባለሙያ ነበር በአሻም ቴሌቪዥን የኢትዮጵያ ታሪክን ከስፖርታዊ ክንውኖች ጋር በማቆራኘት ትዝታን የሚጭር ፕሮግራም በማቅረብ ላይ ይገኝ ነበር ለወራቶች ከቴሌቪዥን መስኮት ርቆ በመኖሪያ ቤቱ ህመሙን ሲያስታምም የነበረው ገነነ በ59 ዓመቱ ከዚህ ዓለም ድካም አርፏል በአገራችን የመገናኛ ብዙሀን በአገር ውስጥ ስፖርት ላይ ያለውን ስንኩልነት በአስተማማኝ ሁኔታ ይሸፍኑ ከነበሩ ባለሙያዎች ዋነኛ የሆነውን ገነነን ማጣት ግዙፍ ቤተ መጽሐፍን በቃጠሎ እንደ ማጣት ነው አርትስ ቴሌቪዥን በአንጋፋ ባለሙያ ልፈት የተሰማውን ሀዘን እየገለጸ ለቤተሰቦቹ ለወዳጆቹና ለአድናቂዎቹ መጽናናትን ይመኛል ጣቢያችን አርትስ ቴሌቪዥን በተወዳጁና አንጋፋው ጋዜጠኛ ገነነ መኩሪያ ሊብሮ ህልፈት የተሰማውን ሀዘን በድጋሚ እየገለጸ ለወዳጅ ዘመዶቹ በሙሉ መጽናናት እንመኛለን ውድ ተመልካቾቻችን ዜናዎቻችንን በመከታተል አብራችሁን ስላላችሁ እያመሰገንን ከዋና ዋና ዜናዎች መካከል አንዱም በድጋሚ እናስታውሳችሁ እናንቀጥላለን ሰሞነኞቹ የከተራ የጥምቀትና ቃና ዘገሊላ በዓላት በሰሜን ኢትዮጵያ በተለይ በአማራ ክልል ከወትሮ በተለየ ሁኔታ ውስጥ ሆነው አልፎ አልተባለ ከአፍታ ቆይታ በኋላ የአሜሪካዊ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በምዕራብ አፍሪካ ይፋዊ የስራ ጉብኝት ማድረግ ጀመሩ ኢትዮ ቴሌኮም የ2016 በጀት ዓመት በመጀመሪያ አጋማሽ የስራ አፈጻጸም 11 ቢሊዮን ብር ትርፍ ማግኘቱን ገለጸ ከአምናው ጋር ሲነጻጸር የ14 በመቶ እድገት እንዳለው የገለጸው ኩባንያው በግማሽ በጀት አመት የደንበኞችን ሁለንተናዊ ተሞክሮ ማሻሻል ና እርካታን ታሳቢ ያደረገው ኦፕሬሽን ልህቀት ማምጣቱንና የአገልግሎት ተደራሽነትና ጥራትን ማሳደጉን አስታውቋል የደንበኞቹን ብዛት 746 ሚሊዮን ማድረሱን ይህም ከባለፈው በጀት አመት አንጻር የ6.7 በመቶ እድገት ማሳየቱን የገለጸው ተቋሙ በተጨማሪም በቴሌብር አገልግሎት 41 ሚሊዮን ደንበኞችን በማፍራት የቅዱን 14 በመቶ ማሳካቱን ይፋ አድርጓል የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬዎት ታምሩ የስድስት ወር የስራ አፈጻጸሙን በስኬት ማጠናቀቃቸውን ማጠናቀቃቸውንና በሂደቱም የበርካታ ሰዎችና ተቋማት አስተዋጽኦ እንደነበረበት አመልክተዋል ኩባንያችን አሁንም ውጤታማነቱንና እድገቱን ለማዝለቅ የሚያስችለው ዋናው ትልቁና የመጀመሪያው አሴቱ ባክቦኑ የሰው ኃይሉ ስለሆነ እዛ ላይ በርካታ ስራዎች እየሰራ እንገኛለን ካፓሲቲን ከማሳደግ የሰው ኃይል አቅምን ከማሳደግ አንጻር በስድስት ወሩ በዲጂታል እንደዚሁም በፊዚካል የምንለው ስልጠና ተሰጥቷል ፌስ ቱ ፌስ የምንለው እንግዲህ በአካል ተገኝተው ሰራተኞቻችን ስልጠና ያወሰዱበት 6ድ00 ሰራተኞች ስልጠና ያወሰዱበት በዲጂታል ደግሞ 150 ስልጠናዎች በተለያዩ ዘርፍ በኮሚኒኬሽን በቴክኖሎጂ በሳፖርት በኮመርሻል የምንለው ስልጠና የተሰጠበት ነው እንደዚሁም ደግሞ ሲስተም ና አሰራር ስርዓት አለው በስድስት ወር ውስጥ በርካታ ሙከራዎች ተደርገዋል ግን አንዱም ሙከራ ተሳክቶ ሲስተም ያቋረጠም ሆነ ችግር የፈጠረ አልነበረም ማለት ነው ዋና ስራ አስፈጻሚ ክለውም በአፈጻጸም ሂደቱ ላይ ያጋጠሙ ተግዳሮቶችንና የተወሰዱ የመፍትሄ እርምጃዎችንም አብራርተዋል በስድስት ወሩ በርካታ ተግዳሮቶችንም እንደዚሁ ፌስ አድርገናል ማለት ነው ስለዚህ እነዚህም ደግሞ ችግሮች ለማቃለል ሙሉ ሙሉ ለሙሉ መፍታት ማይቻልም ለማቃለል የተለያዩ እርምጃዎችን ወስደናል ዋና ዋና የሚባሉት ግን የቀረጽናቸውን ፕሮጀክቶች በምንፈልገው ፍጥነት ተግባራዊ ለማድረግ ከገጠሙን ውስልነቶች ችግሮች ተግራሮችቶች መካከል አንዱ የውጭ ምንዛሬ እጥረት ነው ማለት ነው እንደዚሁም ደግሞ ኢንፍሌሽን እና ሌሎች የቴሌኮም ፍራውድ የተዘረጉ መሰረት ልማት ላይ የሚደርስ ጉዳት ራሱን የቻለ የአገልግሎት ጥራትን ከማስጠበቅ አንጻር ያጋጠሙን ችግሮች ናቸው ማለት ነው ማስፋፊያ ለማድረግ የምንፈልጋቸው ቦታዎችን በፍጥነት አለማግኘትም ሌላኛው ተግዳሮት ነው ማለት ነው ኢትዮ ቴሌኮም ተመራጭ አገልግሎት ሰጪ ለመሆን የሶስት አመት የእድገት እና ስትራቴጂ ቅድ ነድፎ በመተግበር አመርቂ ውጤት እያስመዘገበ መሆኑም ተጠቁሟል አሁን ደግሞ በእለቱ ወደ ተሰሙ አንድ አስገራሚ ዜናችን እናልፋለን ቻድ በአስማተኞች ሊፈጸም የነበረን የመንግስት ግል በጣም አክሸፏን አስታወቀች የማዕከላዊ አፍሪካዊ ሀገር ቻድ በአይነቱ ለየት ያለ የመንግስት ግልበጣ ሙከራን አክሽፍ ያለው ብላለች ኢንጃሚና ፊልም የሚመስልና በአስማተኞችና ጠንቋዮች የሚታገዝ የመፈንቅለ መንግስት ሙከራን ነው አከሸፍኩ ያለችው የሀገሪቱ ወታደራዊ ደህንነት ተቋም እንዳስታወቀው ኤም ስሪ ኤም የተሰኘ ቡድን የሀገሪቱን ደህንነት የሚያናጋ ድርጊት ሲፈጽም ነበር ብሏል የሀገሪቱ የኢንፎርሜሽን ሚኒስትር አብዱራህማን ካላም በበኩላቸው ይህንም ቡድን ነፍጥ ታጥቆ ሳይሆን በአስማትና በጥንቆላ አብዮት ለማስነሳት ሲሞክር ነበር ለሶስት ጠንቋዮችም የዶሮ በግና ፍየል እንዲሁም የሰው ልጅ እንቅላት መስዋዕትነት አቅርቧል ነው ያሉት በየምስር የምንቅናቄ ቡድን መሪው ቤት በቦርሳ ውስጥ የሰው ልጅ እንቅላት ማግኘቱንም ባወጡት መረጃ ጠቁመዋል ኢትዮጵያ ጋዜጠኞችን በማሰር ከአፍሪካ ሀገራት ሶስተኛ ደረጃ ላይ መቀመጧ ተገለጸ አለም አቀፉ የጋዜጠኞች መብት ተሟጋጅ ሲፒጄ የተጠናቀቀው የፈረንጆቹ 223 ዓመትን አስመልክቶ ባወጣው ሪፖርት ኢትዮጵያ ባሰረቻቸው ጋዜጠኞች ብዛት ከአፍሪካ ሶስተኛ ደረጃ ላይ መቀመጧን ይፋ አድርጓል ኤርትራ ጋዜጠኞችን በማሰር ከአፍሪካ ቀዳሚው ሀገር ናት የተባለ ሲሆን ግብጽ እና ኢትዮጵያ ተከታዩን ደረጃ መያዛቸው ተነግሯል አለም አቀፉ የጋዜጠኞች መብት ተሟጋች CPJ አመታዊ ሪፖርቱን ባጠናቀረበት ባለፈው ህዳር ወር መጨረሻ ገደማ በመላው ዓለም የታሰሩ ጋዜጠኞች ቁጥር 321 ነበር አስታውሷል። ይህ ቁጥር ድርጅቱ መሰል ሪፖርቶችን ማዘጋጀት ከጀመረበት ከፈረንጆቹ 1985 ዓ.ም. ወዲህ በከፍተኛነቱ ሁለተኛ ደረጃ ላይ የሚቀመጥ መሆኑን ተመልክቷል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በምዕራብ አፍሪካ ይፋዊ ስራ ጉብኝት ማድረግ ጀመሩ ውጭ ጉዳይ ሚኒስትሩ በአራት የአፍሪካ ሀገራት ያደርጋሉ የተባለውን ጉብኝት በኬፕ ቨርዴ ጀመሩ ሲሆን ከዚህ ቀደም አፍሪካ ምን ማድረግ እንዳለባት የበላይነቷን በሚያንጸባርቅ መልኩ ማስተማር የሚቃጣት አሜሪካ በአሁኑ ወቅት በውጭ ጉዳይ ሚኒስትሯ በኩል የንግድ ሽርክናና አጋርነት ላይ አተኩራለች ተብሏል ቃልኪዳን ይጥና ተጨማሪ አለው ከቅርብ አመታት ወዲ አፍሪካ የዓለም የኢኮኖሚና የጂኦፖለቲካ እይታ በእጅጉ ያረፈባት አህግር ሆናለች የአሜሪካና የአፍሪካ ግንኙነት እየቀነሰ በመጣበትና እንደ ቻይና ሩሲያና ቱርክ ያሉት ተቀናቃኝ ሀገራት በአፍሪካ ላይ ሰፊ ተሳትፎ እያደረጉ ባሉበት በአሁኑ ወቅት አሜሪካ ስጋት እንደገባት የተለያዩ መረጃዎች ይጠቁማሉ አሜሪካ ለወትሮ ያለ ተቀናቃኝ በአፍሪካ የነበራት የተጽዕኖ ፈጣሪነት አሁን ላይ መሸርሸሩን ልብ ማለትም ጀምራለች ነው የሚባለው ለዚህም ይመስላል የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለስድስት ቀናት የሚቆየውን የምዕራብ አፍሪካ ሀገራት ጉብኝት በኬፍ ቨርዴ ማድረግ የጀመሩት በቆይታቸውም ከአፍሪካ መሪዎች ጋር በቀጠናዊ የጸጥታ ችግሮች ዙሪያ ይወያያሉ ተብሏል ብሊንከን የኬፕ ቨርዴ ጉብኝታቸውን እንዳጠናቀቁ ቀጣይ ጉዞቸውን ወደ አይቮሪኮስት ናይጄሪያ ና አንጎላ ያደርጋሉ ተብሎ እንደሚጠበቅም አለም አቀፍ መገናኛ ብዙሃን ዘግበዋል የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ማቲው ሚለር ከጉዞ በፊት እንደተናገሩት ብሊንከን ዩናይትድ ስቴትስ በአፍሪካ የሚኖራት የመሠረተ ልማት ኢንቨስትመንት በአፍሪካ የሁለትዮሽ ንግድን ለማሳደግ በሀገር ውስጥና በአህጉሪቱ የስራ ድል ለመፍጠር እንዲሁም አፍሪካ በአለም አቀፍ ገበያ እንድትወዳደር የሚያገዝ መንገድ መሆኑን አጽንኦት ይሰጣሉ ተብሏል የምዕራብ አፍሪካ ጉብኝታቸውን በኬፕ ቨርዴ የጀመሩት ብሊንከን ከኬፕ ቨርዴው ጠቅላይ ሚኒስትር ሁሊሴስ ኮሪያ ሲልቫ

ቀውስ በበዛበት ቀጠና ውስጥ የመረጋጋት ተምሳሌት በማለት ደሴ ጂቱን ኬፕ ቨርዴን አድናቆት ችረዋታል የአሜሪካው ፕሬዚዳንት ጆ ባይደን እንደ አውሮፓውያኑ አቆጣጠር በ222 በአሜሪካ ና በአፍሪካ የመሪዎች ጉባኤ ላይ ለአህጉሪቱ ልዩ ትኩረት ለመስጠት ሀሳብ እንዳላቸው መግለጻቸው የሚታወስ ሲሆን ይህ የብሊንከን ጉብኝት የፕሬዝዳንቱን ቃል ለመጠበቅ እንደሆነም ተገልጿል ከዚህ ቀደም አፍሪካ ምን ማድረግ እንዳለባት የበላይነቷን በሚያንጸባርቅ መልኩ ማስተማር የሚቃጣት አሜሪካ በአሁኑ ወቅት በውጭ ጉዳይ ሚኒስትሯ በኩል የንግድ ሽርክና ና አጋርነት ላይ አተኩራለች ነው የተባለው በተለይም አህጉሪቷን በማንቋሸሽ ከሚታወቁት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለየት ባለመልኩ አስተዳደራቸው አህጉሪቷን እንደሚያያት የሚያስረዱት አዛውንቱ የወቅቱ የአሜሪካ ፕሬዝዳንት ጆ ባይደን ወደ ስልጣን ከመጡ ወዲህ አሜሪካ አፍሪካን የምትመለከትበትና ስለ አህጉሪቱም የምትናገርበት መንገድ ትልቅ ለውጥ ማሳየቱ ይገለጻል ውድ ተመልካቾቻችን የአርቲስት ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር ከዜናዎቹ ጋር የአብስራ ገዛኝ ቆይታ አድርግ ያለው ከቀሬጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘዋል